ኦፍ አይ ዛሬ ደግሞ ምን አለ እስኪ እኔ ጤና ይስጥልኝ። ዜናው እንጂላችሁ ቅርቡ ደምስ ያቃጠሩ ነኝ። በትላንትናው ዕለት መንግስት ጁንታዎቹን ለጠቆመ 10 ሚሊዮን ብር ከፍላለሁ ብሏል። ወረታ ከፋይ ነኝ ብሏል። እኔም ልከፈልገው እየሄድኩ ነው። እናንተ ቆማችሁ እዚህ ስሙኝ። 10 ሚሊዮን ይሄሽ አንተ ማቀድበኝ። ወጭ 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 ኩት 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 ጌታቸው ናውጣ ጌታቸው ናውጣ ጌታቸው ረዳ ናውጣ ደብረዘይ ነው ይቻል ናውጣ አገኛችሁ እንዴ? በአካል አገኘሁት። ሩሩልህ ማለት እንዴ? ይሰማል? አልፋታም። አንተ ቀልድ። ቆይ እስኪ እዛ ጋር ትልቁ የቱ ጋር? እዛ መጣሁ ገብቼ። በቃሽ። ኩት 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 ኩት። ሰላም ሰላም፣ ይትሰላዛር። የዛሬው ቪዲዮ እንደተመቻችሁ እርግጠኛ ነኝ። ምክንያቱም ለምን አይመቻችሁም? አጁንታዎቹን ፍለጋ ነበረ። የዛሬ ቪዲዮ ይመስል ነበር። ከተመቻችሁ ላይክ፣ ሰብስክራይብ ማድረግ ቤተሰብ በመሆን ሪያል ፕላስ ምናምን ፒስ ከሚቀጥለው ቪዲዮ